ልጀምረው ልግባው ልገባው ነው። ሄይ ሰላም፣ ሳምሪ ነኝ። ቻናሉ የሳምሪ ነው። እንግዲህ አሁን ፈጠን ያለች ጥብስ ልንሰራ አስበን ያ ጥብሴን የምትወድ አንድ ልጅ አለች። ጊዜው ጥብስ መብላም ባይሆንም እንግዲህ ምን ይደረጋል። ስለዚህ እንዳልተዘጋጀሁበት የምታዩት ስጋው እዚህ ጋር ዲፍሮስት እንደሆነ ነው ማለት ነው። ያ በረዶ ውስጥ ቆይቶ ይሄን ይመስላል። ስጋ አጠራቀማለሁ። ዋጋውን አያችሁት ልዩነቱን? ያ ረከስ ያለ ስጋ ሳገኝ እየገዛው ፍሪጅ ውስጥ እከተዋለሁ። የተገዛበትን ጊዜ ያስታውቃል። እዛ አምስተኛ ወር ላይ ነው። ከዛ ስጋ 6 ወር መቆየት ይችላል በረዶ ውስጥ። እንትኔን አስተካክል ያለው ሬዲ ነው። 2 ቲማቲም ግማሽ ሽንኩርት አድርጌ ያለው ነጭ ሽንኩርት እዚህ ጋር አለ። እዚህ ጋር ደግሞ የምፈልጋቸው ቅመሞች አሉ። እንደምታውቁት የቅመም አይነት ዛሬ የምጠቀመው ጨውና ይሄኛውን ሮግኖ እና ብላክ ፔፐሩ ነው ማለት ነው። ከዛ እዚህ ጋር ምን አለኝ? ይሄኛው ደግሞ የስጋ መጥበሻ። ለማንኛውም እንግዲህ ጥብሱ ሲወጣ እንጀራ መጋግራለሁ። እንጀራ ሬዲ ነው። እንደምታዩት እዚህ ጋር ሊጤ ሬዲ ነው ሊጋገር። ያው እንጀራውም ሁሉም ነገር በአንድ ይደርሳል ማለት ነው። እስከዛው ድረስ አብራችሁ ቆዩ። ኦኬ፣ እንደምታዩት ስጋውን እንትን አረኩት። ስጋው ሬዲ ነው ለመቁረጥ። እንደምታዩት ስጋው ሬዲ ነው ለመቁረጥ እና ከታተፈውና ወደ ጥብስ ስጋ ቀይረዋለሁ ማለት ነው። አያችሁት? በረዶን አስለቀቀዋለሁ። ይሄ ይመስላል ፍረሽ የሆነ ስጋ እንዴት እንደሚያምር ከተፈውና እንግዲህ ወደ ጥብስ ልቀይረው ነው። እስከዛው እንደምታዩት ብዙም አይደለም የምሰራው፣ ትንሽ ነው። ምክንያቱም ብዙ አይበላውም። ይሄ ሬዲ ነው። እንጀራዬ ደግሞ ስትጋ የስትጋገር ሬዲ ነች ማለት ነው። ሻሻሻ ካለ በኋላ እጨምረዋለሁ። እንግዲህ መጨረሻ ውጤቱን አሳያችኋለሁ። እያስተማርኳችሁ ሳይሆን ያው ጥብሴ እንደሚመስል ለማሳየት ያለው የማያውቅም በዚሁ ደረጃው ወይንም የኔን ስታይል መከተል ይችላል። ኦኬ፣ ትንሽ እንጠብቀው። እንትን ትመስላለች። ቆንጆ ጥብስ እንትን ትመስላለች። ቆንጆ ጥብስ እንጀራዬን እንግዲህ አስፈቸዋለሁ። ጥሩ የሚወጣ ይመስላል። ይሄ ጥሩ ነው። እስቲ አይኑ እያማረ ነው። ያው እንጀራው ነፍስ ነው። ጥብሱ እየደረሰ ነው። ምን ቀረ? መብላት።